ሳራ ኢትዮጵያ ለሚገኙት ቤተሰቦቿ ለበዓል ገንዘብ ልትልክ ነው። ኃይሉ አዳማ ለሚገኙ ወንድሙ ማስተማሪያም የሆነውን ገንዘብ አዘጋጅቷል። ዮሐንስ ለሥራ ከሄደበት ሀገር አዲስ አበባ ላለችው ፍቅረኛው የበዓል ስጦታ መግዣም የሆነውን ገንዘብ ሊልክላት። እነዚህ ሁሉ ሰዎች አንድ የሚያደርጋቸው ከ18 በላይ ከሆኑት ዓለም አቀፍ የሐዋላ አገልግሎት ሰጪ ወኪሎች ውስጥ እነሱ በመረጡት በኩል ገንዘባቸውን ሲልኩ በፍጥነት በባንካችን በኩል እንደሚደርሳቸው እርግጠኛ መሆናቸው። እርሶ ከወዳጅ ዘመድ የተላከሉትን ገንዘብ ለመውሰድ ከእርሶ የሚጠበቀው ከ235 በላይ ከሆኑት ቅርንጫፎቻችን መካከል በአቅራቢያ ወደሚገኘው ቅርንጫፍ ብቅ ማለት ብቻ ነው። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።